እሺ ይሄንን እንደዚህ ቆጥ ከተፈዋለሁ በጣም አሪፍ ሰላጣ ነው የሚሰራው ጋርደን ኤል በጣም አሪፍ ሰላጣ ዋው ነው በቃ እውነት ከዛ ምንም እሺ ይሄንን እዚህ ላይ ይጣል ከዛ ጨው ጨምርበታለሁ ከዛን ኦሊቭ ኦይል ተጨምርበታለሁ ኦሊቭ ኦይል ያልኩት ከዛ ኦቭን ውስጥ ነው ማስገባው ማለት ነው ለዘይት ተጠቅሰው ማለት ነው ዘይቱን እንዳለ ይመጥፍኛል ስለዚህ በዘይት አይደለም ኦሊቭ ኦይል ነው የጨመርኩት ትንሽ በዛም አድርጌ ነው ኦሊቭ ኦይል ያደረኩት ችግር የለውም አንድ በርደጃን የተጠቀምኩት አንድ በርደጃን ማለት ነው ዘይት አንድ ሲኒያን ጨምሬበታለሁ ኦሊቭ ኦይል ስለሆነ ለጤናም ተስማሚ ነው ችግር የለውም ግን በመጥበሻ ቢሆን ብዙ ዘይት ነው የምጠቀመው ለመጥበሻ ያህል ማለት ነው ስለማልጠብሰው ነው እናንተ ኦሊቭ ኦይል ከሌላችሁ በዘይት መጥበስ ትችላላችሁ እኔ ኦሊቭ ኦይል በጣም ስለማገኝ ነው ፈጣሪ የተመሰገነ እቤት በጣም ኦሊቭ ኦይል ያመጣሉ ሰዎቹ ማለት ነው በዛ ነው ውስጥ ከታለው እሳቱን ከላይ ከታች ማንድጄበት ማለት ነው ለ15 ደቂቃ ቀላስ ኪልልኝ እስኪ መስለልኝ ድረስ ኦቭን ውስጥ አድርገዋለሁ እሳቱን ተቆጣጠሩት ብራውን ከለር ሲወጣ ነው የማወጣው እሺ እዚህ ጋር ሎሚ ጨምራለሁ ሎሚ ሶስ ለመስራት እጃችሁን በደንብ ከታጠባችሁ ንጹህ ከሆነ ምግብ ስትሰሩ ለምን በግሎቭ አልሰራችሁም የሚላችሁ አንዳንድ ሰው መሰስ ነው ችግር የለውም ምግብ የሚሰራ ሰው ሁሌ ንጹህ ነው ሁሌ እንደምለው እሺ አሁን እዚህ ጋር ለሶስ ለመስራት የሚያስፈልገኝ ግብአቶች ሎሚ ጁስ እጠቀማለሁ ግማሽ ሲኒ የሎሚ ጁስ የተፈጨው ሎሚ ማለት ነው የጨመርኩት ሎሚ ይሄኛውን ደግሞ ድብስ ሮማን ወይም መሳላስ የሚባለው ይሄንን ማለት ነው እጽፍላቸዋለሁ ለነገሩ ይሄንን እጠቀማለሁ ግማሽ ሲኒ እጠቀማለሁ ያቹ ይሄንን ደግሞ በልሳሚክ ቪንገር ይወላችሁ በልሳሚክ ቪንገር ይሄኛውን እሱንም ግማሽ ሲኒ ተጠቀማለሁ ግማሽ ሲኒ እሺ እዚህ ጋራ ማር ተጠቀማለሁ ማር የፈለጋችሁትን ማር መጠቀም ትችላላችሁ ለነገሩ ማሬን ጨርሻለሁ ግን ግማሽ የሻይ ማንኪያ ማር ተጠቀማለሁ ማር ጨረስኩ ይመስላል እኔ እኮ ማር በጣም ነው የምጠቀሙ ግማሽ የሻይ ማንኪያ ማር ተጠቀምኩኝ እዚህ ጋራ ማስታርድ ይሄኛው ማለት ነው ከየትኛውም ሱፐር ማርኬት ማግኘት ትችላላችሁ ይሄን እጠቀማለሁ ይሄንን ግማሽ የሻይ ማንኪያ እጠቀማለሁ ይሄንን ይሄው
ማስታርድ ማለት ነው። ነጭ ሽንኩርት ጨምራለሁ ግማሽ የሻይ ማንኪያ የተጨፈለቀ የተፈጨፈጨ ነጭ ሽንኩርት ማስታርድ ይሄ ነው። ይሄ ማለት ሰናፍጭ ማለት ነው። ይሄ ማለት ነጭ ሽንኩርት ጨምራለሁ ግማሽ የሻይ ማንኪያ። ከዛ እዚህ ጋራ ኦሊቭ ኦይል እጠቀማለሁ። አንድ ሲኒ ኦሊቭ ኦይል ነው የምጠቀመው። አንድ ሲኒ ኦሊቭ ኦይል እጠቀማለሁ። ከዛ እዚህ ጋራ እንጠቀማለን ጨው እጠቀማለሁ። ጨው እንደምትፈልጉት እኔ ግማሽ የሻይ ማንኪያ ነው የጨመርኩት። ከዛ ቆሎ በርበሬ ቆንዶ በርበሬ ሩብ የሻይ ማንኪያ ፍልፍል ፍላክ እችኛዋን ማለት ነው የተገለዘ በርበሬ ሩብ የሻይ ማንኪያ እጠቀማለሁ። ናና ፓውደር ግማሽ የሻይ ማንኪያ እጠቀማለሁ። ልዩ ሰላጣ በጣም ሶሱ አሪፍ ሶስ ነው። ናና ፓውደር ነው የተጠቀምኩትኝ። ፍልፍል ፍላንክ ማለት የሙጀፈፍ ይህንን የተጠቀምኩትኝ ይህንን ማለት ነው። ሩብ ነው የተጠቀምኩትኝ። ከዛ በላይ መጠቀም ትችላላችሁ፣ መብታችሁ ነው። እኔ ግን ከዚህ በላይ መጠቀም ስለማልፈልግ ነው። ልጆች ስለሚበሉ ያቃጥላቸዋል። ቆንዶ በርበሬ ተጠቀም ያለው ይህንን ሶሱን ሬዲ አድርጌዋለሁ ማለት ነው። ለቅመሰ የሆነች ልጅ የሚያስብ ኮመንት ነግራኛል እንትጽፋልኝ ያለች ሰዎች እቃቸውን ጨረስ ቀምስ ማለት ነው። ሳልበላ ልሰራ ነው? አረ እኔ በልቼ ነው የምሰራ። እንደው በበላውኝ ደግሞ ማለት ነው እግዚአብሔር ነው እንደው ብበላ በጣም ደስ ይለኛል። ብዙ ምግብ አልበላም፣ ሰላጣትን በጣም በላለሁ። ነብቴ ነው የምሰራው ልበላ ነው። አረ በጣም ብበላ ብበላ ደስ ባለኝ። እውነት ግን እንደዛ አይደለሁ። ሰላጣ ግን እንደ ለቤት ራሱ እኛ ቤት ይሉኛል፣ ፍየል ይሉኛል። ለፍየል ቅጠል በጣም ተንበለ ይህን ይመስላል። ለማንኛውም ሰላማችሁ ይብዛ። እሺ ይሄ እንደዚህ ሆኖልኛል። አቀዘቅዘዋለሁ ማለት ነው። አያችሁ ይሄኛው ሰላጣ ነው የምሰራው ዛሬ። ይህን ሰላጣ ነው ለየት አድርጌ 10 ድርሃም ከ50 ሳንቲም ነው። በጣም ውድ ሰላጣ ነው። በኢትዮጵያ ስንት በማለት ውድ ሰላጣ የእውነት እና እናጥበዋለን። ግን በቀዝቃዛ ውሃ በደንብ አድርጌ አጥበዋለሁ ይሄንን። እሺ አሁን እዚህ ጋራ ምን እናደርጋለን? ይህንን ዳቦ እንደዚህ ቆርጣለሁ። የእኔ ቡኒ ዳቦ ነው። እናንተ የፈለጋችሁትን ዳቦ መጠቀም ትችላላችሁ፣ ነጩንም ቶስትን መጠቀም ትችላላችሁ። እኔ ግን ሴትዮዬ ዳየት ስለሆነች የዳየት ክብዝ ነው የምትጠቀመው። ወይም ቶስት ዳቦም ቢሆን የዳየት ስለሆነ ይህንን ነው የምጠቀመው። ግን ይህንንም ደግሞ ይህን ክብዝ እንዲጠብሼ ማለት ነው እጠቀማለሁ። ይሄ ክብዝ ነው ቂጣው ማለት ነው፣ ወይ የአረብ ክብዝ። ይህንን በዘይት ጠብሰዋለሁ። ይህንንም መጠቀም እችላለሁ። እኔ ይህንን አንድ ሰርቼ አስቀምጠዋለሁ፣ በፈለግኩበት ሰዓት ላይ እጠቀማለሁ ማለት ነው። ይሄኛውንም ማድረግ ትችላላችሁ፣ ይህንን ክብዝ። ለዚያ ደግሞ ይህንን ዳየት ስለሆነች ነው ለታያችሁ። እንደውም እዚህ ጋር ክብስ ካለች ኦኬ። እሺ ይሄኛው ክብዝ ማለት ይሄኛው ነው። ይሄ ክብዝ ማለት ይሄ ነው። እያችሁ ሌላ አይደለም። ይሄ ማለት ይሄ ነው። ይሄ ማለት ይሄ ነው። ቶስት ደግሞ ነጭ ቶስት ይሄ ነው። በዚህ መጠቀም ትችላላችሁ፣ ስትፈልጉ በዚህ መጠቀም ትችላላችሁ።
ነገር ግን እኔ አሁን ከሁሉም ነፃ ነኝ መዳኒት ስለማትበላ ዳይት ስለሆነች በቡኒ ነው መጣቀመው በክብዝ ማልጠቀመም ማለት ነው ክብዝ ለልጆቹ ሲሆን ይሄንን እንደዛ አድርጌ እጠቀማለሁ ኦኬ ኦኬ አሁን እዚህ ጋር በዚህ ነው ቶስት ማደርገው እንጠቀመው ኦሊቭ ኦይል ነው ዘይት አለ የምግብ ዘይት አልጠቀመም እዚህ ላይ ዳይት ማለት እንዳትወፍር ስለምትፈልግ ለጤናም ተስማሚ ስለሆነ እንደዚህ ነው የምትጠቀመው የሚሽትዩ ኔም ከሷ ጋር አንድ ላይ በላለው ይሄንን እንግዲህ ቶስት አድርጋለሁ ማለት ነው ፈረን ውስጥ አስገባዋለሁ ለአንድ ለአምስት ደቂቃ እሺ ጓደኞቼ እዚህ ጋር ቀይ ስር አለኝ እዚህ ጋር ደግሞ ሮማንና ቀይ ስር አለኝ ማለት ነው ሮማንና ቀይ ስር እሺ እዚህ ጋር ሮማን አለኝ እዚህ ጋር ቀይ ስር አለኝ የተቀቀለ የተከተፈ እዚህ ጋር እንደገና ደግሞ ሮማን አለኝ ማለት ነው ሮማን ይሄኛው ነው አንድ ሮማን አለኝ ከዛ እዚህ ጋር ይሄ ቶስቱን እንደዚህ አድርጌዋለሁ በሚያምር ሁኔታ ማለት ነው አሁን እዚህ ጋር ትንሽ ዘይት ጨምርና መጥበሻዬ ላይ ከዛ ጀውዝ ነው የምንለው ይሄን ጀውዝ ጠብሰዋለሁ ማለት ነው እጽፍላችኋለሁ ግን ይሄንን እኛ ጀውዝ ነው የምንለው ይሄንን ማለት ነው ጠበስ አደርጋለሁ ማመስ መቁላት ማለት ነው ብራውን ሲሆን አውጣዋለሁ እዚህ ጋራ ኬኒዋ አለኝ የተቀቀለ ኬኒዋ ነው ያለኝ ካለ ጨምሩ ከሌለም ችግር የለም እኔ ስላለኝ ነው ኬኒዋ ማለት ይሄ ነው ይሄው እኔ ስላለኝ ነው ይኸውላችሁ ኬኒዋ ይሄ ነው ይሄንን ለ12 ደቂቃ በቅየው ነው አንድ ሲኒ ማለት ነው በውሃ በሰብኩት ለ12 ደቂቃ ብቻ ነው በውሃ የቀቀልኩት አንድ ሲኒ ነው የቀቀልኩት በአንድ ብርጭቆ ውሃ ቀቅየዋለሁ ማለት ነው እና ሲበስልልኝ ይሄንን ይመስላል ብዙ ጊዜ ስላሳየኋችሁ መደጋገም ይሆናል ብዬ ነው አበስለ ኬኒዋ ማለት ነው ይሄኛው ሰርገኛው ኬኒዋ ነው ያለኝ በነጩም አለ በጥቁሩም አለ ሁሉም ግን አቀቃቀሉ እንደዚህ ነው ካለ ነው ከሌለ ግን በኖርማሉ መጠቀም ትችላላችሁ ይሄን ከዚህ ውጪ ማለት ነው ችግር የለውም ኬኒዋ ግን እንጨምራለሁ ይሄው እንደዚህ አምሽዋለሁ እሺ አሁን እዚህ ጋራ ሰላጣውን እናደርጋለን ማለት ነው ሰላጣውን አጥቤዋለሁ በደንብ አድርጌ የሚያምር ሰላጣ ነው የሚያምር ከለር ያለው የሚያምር ከለር ነው እናንተ ግን በማንኛውም ከለር መጠቀም ትችላላችሁ እሺ አሁን እዚህ ጋር ኬኒዋን ጨምራለሁ ኬኒዋን እንደነገርኳችሁ ስትቀቅሉት አንድ ብርጭቆ ውሃ አንድ ሲኒ ኬኒዋን ይቀቀልኩት ከዛም የበለጠ መቀቀል ይቻላል ከዛም ቀይ ስሩን ጨምራለሁ ከዛን ኪኬምበር አለኝ ኪኬምበር ተጠቀማለሁ ኪያር ማለት ነው ከዛ ሮማን ተጠቀማለሁ ከዛ በርገጃን ተጠቀማለሁ የጠበስኩትን አልጠበስኩትን በኦሊቭ ኦይል ነው የሰራሁት ይሄን ሶስ ማለት ነው ባናት ጨምራለሁ ከዛ እንደባለቀዋለን ማለት ነው
ተፈርተናል። እሺ አሁን እዚህ ጋራ ፈታ ቺዝ አለ። ከፈለጋችሁ ፈታ ቺዝ እንዲጣፍጣ ታረጉበታላችሁ ከፈለጋችሁ ማለት ነው። ችግር የለውም። እንደዚህ አርጋችሁ ማቅረብ። እሺ ጓደኞቼ ሰብስክራይብ ላይክ ኮሜንት ሼር አድርጉ። ቲጂ አረቢያን ፉድ